በዕለቱ ልታደምጧቸው የሚገቡ ዝርዝር ጉዳዮቻችን መካከል እጅግ መራራ ሀዘን ተፈጥሯል ለጉብኝት ከከተማ በወጡ ህጻናት ላይ የደረሰው አስደንጋጭ ክስተት መላውን ህዝብ እያሳዘነ መሆኑም ተሰምቷል በዚህም የበርካታ ህጻናት ህይወት የተቀጠፈ መሆኑን የተነገረው አብራችሁን ቆይታችሁ የምታደምጡት ይሆናል በሌላ በኩል ጌታ እግዚአብሔር ስለ ምድራችን ኢትዮጵያና በውስጧ ስለሚኖሩ ህዝቦች ሰላም ሲል አስቀድሞ መከራ ከመምጣቱ በፊት በምድሪቷ ቀብቶ ባስነሳ ሳቸው አገልጋዮች አንደ በት ቃሉን ልኮ ሲገልጽና ሲፈጽም ተመልክተናል ዛሬም በምድራችን ኢትዮጵያ ላይ ባሉ እውነተኛ አገልጋዮች አንደ በት ቃሉን እየላከ ነው ከፊት ለፊታችን መከራ አለና ሁላችንም ለኢትዮጵያ በመጸለይ የድርሻችንን እንወጣ ጆሮዬ ነው ስለ ኢትዮጵያ የሰማው በተደጋጋሚ እግዚአብሔር የተናገረ ይነገራለ እኔ በዚች ሀገር ላይ ለብዙ አመታት በጾምና በጸሎት በብዙም ጸልያለሁ በዚህ ዓመት ከፍተኛ የመንግስት አመራሮች ላይ ግድያ የሚያነጣጥርበት ጊዜ ነው አንድ የመንግስት አመራር ይሞታል። በመላው ሀገራችን በየመንደሩ ለቅሶ ይሆናል በመሃል ሀገር ላይ በህزب ማዕበል ሊፈጠር ያለ ነገርም አለ ጨምሮ የሚነግረን እውነተኛው የእግዚአብሔር አገልጋይ ማስረሻ በላይ የሰማውን በርካታ ሀገራዊ መልክቶች ይነግረናል አመታትን ተሻግሮም በኦሮሚያ ህዝብ ላይ ሊሆን ስላለው የሚነግረንን መልእክት ይዘናል ከመልክቱ በኋላ ለሀገር ሰላምና አንድነት እንጸልይ ዘንድ መልክታችንን ኮዲውና ደርሳቸዋለን ሰላም ጤና ፍቅርና ያህያሉ እግዚአብሔር ጸጋና በረከት በእያላ ችሁበት የዓለም ስፍራ ሁሉ የበዛ የሆን ዘንድ የምንመኝላችሁ ውድ እናንተው መንፈሳዊ ሚዲያ ዩትዩብ ቻናላችን ቤተሰቦች እንሆ ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅም ዓለም አቀፋዊ የሆኑና ልታደምጧቸው የተገቡናቸው ያልናቸውን መንፈሳዊ መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን በጌታ ፍቃድ ልናደርስ መሰናዷችንን አጠናቀን በሰዓታችን ተገኝጠናል ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሁናችሁ ከእኛ ጋር ለዘለቃችሁ ሆናችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ ያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር በመጋበዝ እንደተለመደው ሁሉ መልካም እንድንሰራ ብርታት የሚሆነንን ሀሳብ አስተያየታችሁን በኮመንት መስጫ ሳጥኑ ላይ እንድታስቀምጡልንና ላይክና ሼር እንድታደርጉ በትህትና እየጠየቅን ወደ እለቱ አበይት ዝርዝር ጉዳዮቻችን አለፍን በዝርዝር ወደ እናንተ ልናደርስ ወደ ወደር ነው መረጃችንና ትንቢታ መልእክት ሰፈሩን አልፍ በዚህኛው አመት በአዲስ አበባ በሌሎች ከተሞች ከፍተኛ የሆነ የሽብር ጥቃት የሚፈጽሙ ግለሰቦች ይበዛሉ ከፍተኛ የሆነ የጦር መሳሪያ በአየር መንገድ በድንበሮችና ና በጭነት መኪኖች ላይ በተለያዩ ህንጻዎች ላይ ከፍተኛ የሆነ ለጥፋት የተዘጋጁ አደጋ ጣይ ግለሰቦች ይያዛሉ በአየሁት ላይ በኮንቲነሮች ና በሸቀጥ ላይ የጦር መሳሪያዎች ገጀራዎች የስለት መሳሪያዎች ሲያዙ አይቻለሁ ሁላችሁም በጸሎት ትጉ በመላው አለም ላይ ና በኢትዮጵያ ላይ ጥቃት ሊፈጽሙ የተዘጋጁ የሽብር ቡድኖችን አይቻለው በኢትዮጵያ ክልል ከተሞችና በዋና ከተሞች ላይ ጥቃት ለማድረስ ሲዘጋጁ ከነ ተጋልጠው በሚዲያ ላይ ይወጣሉ አሁን እየሆነ ያለው ሞትና መፈናቀል ለረዘመ ጊዜ የሚቆይ አይደለም ከብዙ ሞትና መፈናቀል በኋላ የሞት ኃይል ከምሪቷ ላይ ይገፈፋል ከፍተኛ የሆነ ንፋስ በምሪቱ ላይ ይነፍሳል የመጨረሻው የእግዚአብሔር ጣልቃ መግባት ቃል ይታወጃል ምሪቱን ለማመስ ዲያብሎስ በህዝብ ዘንድ ተወዳጅነትና ተቀባይነት ያላቸውን ሰዎች ለመግደል እንደገና የሚነሳበት ጊዜ ነውና በርትታችሁ ጸልዩ ይገባል ለጊዜው ስማቸውን ያልጠቀስኩት ከፍተኛ የመንግስት አመራሮች ላይ ግድያ የሚያነጣጥርበት ጊዜ ነው ጸልዩ በብርቱ መጸለይ ካለብን ጉዳዮች መካከል አንዱ በኢትዮጵያ ላይ ስላለ የሃይማኖት ችግር ነው ኢትዮጵያ ላይ ያለው የሃይማኖት ችግር ምንጩ ዘረኝነት ሳይሆን ከአረብ ሀገራት የሚነሳ የተቀናጀ የአክራሪ ሙስሊሞች አጀንዳ ነው ከመካቀጥላ ከፍተኛ የእስልምና የሃይማኖታዊ ትምህርት ስኮላርሺፕ የሚሰጥባትና የእስልምና ሃይማኖት ዋና መናገሻ በማድረግ የበ በላይነትን ማሳየት ነው በኢንቨስትመንት በትምህርት በትልቅ የእርዳታ ተቋማት በኢትዮጵያ ገጠሮችና የክልል ከተሞች ሃይማኖቱን በግድያና በእርዳታ ማስፋፋት ነው በኢትዮጵያ ላይ ለጥቂት ጊዜ በኢኮኖሚውና በሃይማኖቱ ሰበካ አለ ከፍ ብሎም ገኖም ይታያል ነገር ግን ዳግም መታሰቢያ እንዳይኖረው አድርጎ እግዚአብሔር ሀይሉን ይሰብሯል ብዙዎች ወደ እግዚአብሔር መንግስት ይመጣሉ በኢትዮጵያ ምዕራብ ክልል በኦሮሚያና ና በሰሜን ኢትዮጵያ ጎንደር ባህርዳርና በትግራይ ክልል በምስራቅ ክልል ወደ ድሬዱ ጉዞ መስመር እንዲሁም በጋምቤላ በአሶሳ ክልል እንዲሁም በአዲስ አበባ ከተማ ላሉት ሁሉ ጥብቅ ጸሎት አድርጉ የከበደ የክፉ ድግስ አለና ጸልዩ እዛም እዚህም እንደገና ሊነሳ ያለ የግርግርና የረብሻ መጻ ይቻለው ዋናው አስከፊ ጊዜ አልፏል ነገር ግን አሁንም ጥብቅ ጸሎት አድርጉ ፈጽሞ መልስ ያላገኘና ያልተፈታ የዘረኝነት አመጽ አለና ጸልዩ አመጹ አልቆመም የግድያውና ቤተ ክርስቲያንን የማቃጠል አመጻ አልቆመም በ2013 ዓ ም ከባለፈው አመት ለየት የሚያደርገው በሁሉም ክልሎች ሎች በአብዛኛው ተመሳሳይ ነውጦች መኖራቸው ነው አሁንም በኢትዮጵያ ውስጥ ወንድም ከወንድሙ ጋር ከፍተኛ የሆነ መገዳደል ይሆናል ብዙ እልቂት ብዙ ሞትም ይሆናል የመጀመሪያው ዙር ከጥቅምት እስከ ታሳስ ማለቂያ ሁለተኛው ዙር ልቂት ከታሳስ ማብቂያ እስከ መጋቢት አጋማሽ መጨረሻ የሶስተኛው የመከራው ማብቂያ ደግሞ ከመጋቢት እስከ ነሐሴ አራተኛው ዙር ከነሐሴ የመጀመሪያው ሳምንት እስከ ጥቅምት 2016 ዓ ድረስ ሲሆን ይህ አራተኛ ዙር የ2015 መከራ በሁለት ይከፈላል ከጥቅምት እስከ መጋቢት አጋማሽና ከመጋቢት አጋማሽ እስከ ሀምሌ ሁለተኛው ደግሞ ከመጋቢት አጋማሽ እስከ 2016 ጥቅምት መግቢያ ድረስ ይሆናል አስጨናቂ ጊዜ ነው ከሰማነው አስፈሪ መልእክት የተነሳ ሁላችንም በያለንበት በጾምና በጸሎት መትጋት አለብን ሁለተኛው አጋማሽ ከመጋቢት ወር ጀምሮ እየጨመረ ይመጣል የእስልምናው የሃይማኖት መንግስት በኃይል ምድሪቷ ላይ ይነሳል በኦርቶዶክስና በእስልምናው መካከል የህዝብ ሽኩቻ ይነሳል በአማራ በስልጤና ኦሮሚያ አስፈሪ ማዕበልም ይታያል ዘንድሮን ለየት የሚያደርገው በጋውንም ጨምሮ የህዋ ሰራዊት ወረራና ጦርነቱ መክበዱ ነው የፖለቲካው የወረኝነቱና የሃይማኖቱ ውጥረት ብዙዎችን ይጨርሳል ከ2015 ዓ ም ጀምሮ እስከ 2016 ዓ ም ድረስ ያለው ጊዜ እጅግ አደገኛ ነው የሃይማኖት የዘርና የውጭ ተጽዕኖ ያለበት ነው የሚሆነው በአማራ በኦሮሚያ በአዲስ አበባ ና በአፋር እንዲሁም በትግራይና በሶማሊያ በጋምቤላ ና በደቡብ ክልል ያላችሁ ኢትዮጵያውያን ይህንን መልእክት የምታነቡ በሙሉ አጥብቃችሁ ጸልዩ ነገሩ ከበድ ያለ ነው ኢትዮጵያ ላይ ሁለት ነገሮች ዋና ጉዳይ ይሆናል ይሆናሉ በህይወት የመኖር መብትና ከፍተኛ የዘርፊያ ችግር ይህም መልስ የማያገኝበት ጊዜ ይሆናል በአውሮፓና በሩቅ ምስራቅ አካባቢ ከፍተኛ የጦርነት ነጋሪት ይመታል እንዲሁም በአፍሪካ ሀገራት ከፍተኛ የህዝብ ግርግርና ማዕበል ይነሳል በኢትዮጵያ በኬንያ በዩጋንዳ በአውሮፓና በህንድ አካባቢ ከፍተኛ የአሸባሪ ጥቃት ይደርሳል እንዲሁም በአሜሪካ ከፍተኛ የሰዎች ግድያ የዓለም መነጋገሪያ ይሆናል እጅግ አስደናቂ የሆነ የመንፈስ ቅዱስ የስራ ዘመንም ይሆናል ብዙ ትውልዶች በምድሪቷ ላይ እግዚአብሔር ለእግዚአብሔር ያስነሳል የማይደፈሩ የሚመስሉና እጅግ የተከበሩ ሰዎች ወደ እግዚአብሔር መንግስት ይጨመራሉ በብዙ መገፋትና መከራ የሚያሳልፉ የጉብኝት ዘመናቸው ይሆናል ምሪቱን የሚያነቃንቁ ጉልበታቸው በአመፅ ያልተበላ ወጣቶችን ጌታ ያስነሳል ሰሜን ኢትዮጵያና የኦሮሚያ ክልል ዳግም ሲናጡና ከፍተኛ የሞት ግርግር ሲነሳባቸው በሰሜን ኢትዮጵያ የሚኖሩ ወደ ትውልድ ዘራቸው ኦሮሚያ ሲሸሹ እንዲሁም በኦሮሚያ ያሉ ወደ ሰሜን ኢትዮጵያ ሲሸሹ አይቻለሁ ሁሉንም ክልሎች ሰይጣን እያጋደለ የራሳቸውን ከተሞች እንኳን ሊከፋፍል ሲሮጥ ማይቻለው ቀጣዩ ራይ እጅግ ጥልቅ የሆነና እጅግ ሰፊ የሆነ ጉድጓድ በመድሪቷ ማሐከል ላይ ጠላት ቆፍሮ ብዙዎች እንዲያልቁ ሌላ አዲስ የጥፋት እቅድ ሰይጣን አዘጋጅቷል አሁን የመጨረሻው ትንቅንቅ ላይ ነው ሰይጣን ብዙዎች ወደዚህ የገሃነብ ጉድጓድ ብዙዎችን ለመጣል መድሪቱ ላይ የተከፈተ የሞት ጉድጓድ አለ ዳግም በየከተማው ብዙዎችን የሚጠርግ የጥፋት ማዕበል አለ በርትታቹ ጸልዩ በዚህ ሁሉ ውስጥ ግን ንጋት ላይ ሰማዩ በከባድ ጨለማ የተሸፈነ የከበደ ጨለማ ደም ሰና ምድሪቱን እየሞላት ነበር ነገሮች በመላው አለም ላይ ክፉኛ እየከፉ ይሄዳሉ የመላው ዓለም ሁኔታ እየተቀየረ ይመጣል የጥፋትና የጨለማው ኃይል ዓለምን እያስጨነቀ ይመጣል ነገር ግን የጌታ ኢየሱስ መምጫው ተቃርቧልና አስተውሉ በአዲስ አበባ ላይ ያነጣጠረ የጥፋት አውሎ ንፋስ ይታየኛል ከተማይቱ ላይ ድንገት የሚነሳ ረብሻና የሰዎች ግድያም አለ ከዚህ በፊት በተደጋጋሚ ጊዜ እንደ ጻፍኩላቸው አይነት በድንገት ግርግር ተነስቶ ብዙ ሰዎች እንዲገደሉ ከተማይቱ እንዳትረጋጋ ወጣቶች እንዲያልቁ ከአሜሪካ እስከ አውሮፓ ድረስ ከዚያም እስከ ግብጽና ሱዳን ብሎም ከናይጄሪያ እስከ ኬንያ ና ጅቡቲ ድረስ የተዘረጋ የጥፋት ኔትወርክ አይቻለሁ በአዲስ አበባ ዙሪያ ና በከተማይቷ ውስጥ የተመሸጉና ና እንዲጀምሩ ትእዛዝ የሚጠብቁ ሰይፍ የታጠቁ ሰው የሚመስሉ ፊታቸው የማይታይ ነገር ግን ከተማይቷ ላይ የሚርመሰመሱ ጥላ የሚመስሉ ሰዎችን አየሁ እንደገና በአዲስ አበባ ከተማ ላይ ከመሬት ውስጥ እየፈነቀሉ የሚወጡ ብረት በብረት የለበሱ ባቦችን አይቻለሁ ቁጥራቸው የበዛ እየተርመሰመሱ በፍጥነት እየሮጡ ሰዎችን ሲነር ሊያልፉ ሰዎችም በኃይል እየሮጡ ከሚናደፉ ባቦች ለማምለጥ ሲሞክሩ አየው ሰዎች ግን አያመልጡም ነበር ይህን ይያየው ሰማዩ ጭስ በሚመስል ደመና እየተሞላ ሲሄድም አይ ነበር አድነን እያሉ ወደ እግዚአብሔር የሚጮቱን ሰዎችም ሰማ ነበር ድንገት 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 የሚነሳ አውሎ ንፋስ አለ እግዚአብሔርም ልባችሁን በማደንደንና ለመመለስም ቢብትሉ ለመስማት የሚዘገንናችሁን ሞት ወደ ቤታችሁ ይገባል ማንንም ማንንም የሚያድንበት ሰይፍ በምድሪቱ ይመዘዛል አለኝ አበባ ህዝቦ ወይ እንደ አንድ ሰው ልባችሁን መልሳችሁ ብትመለሱ እመለሳለሁ እምቢ ብላችሁ በአመጻችሁ ብትቀጥሉ ጠላት በሞት ምድራችሁ ላይ ይሰለጥናል ከንቱ ጩኸት አትጩሁ ካልተመለሳችሁ ለጩኸታችሁ ጆሮ የራቀ ነው ከፍተኛ የሆነ የሰዎች አፈናና ስር ይበዛል ብዙ ሰዎች ግፍና በደል ይፈጸምባቸዋል ሰዎች በየመንገዱ ይገደላሉ ይደበደባሉ ንብረታቸውም ይነጠቃል ከሃይማኖትና ከብሔር በተጨማሪ ብዙዎች በየመንገዱና በየከተማው ከፍተኛ ግፍ ይፈጸምባቸዋል አሁን ካለው እስር ቤት የበዛ የሰዎች መታጎሪያ እስር ቤት አካባቢው ይሰራል ብዙዎች ልብ ውስጥ አፋሳሽ የሆኑ ክፉ መናፍስት ሲገቡ ተመለከትኩ ዳግም በክፉዎች ተግባር የብዙዎች ደም ምሪቷ ላይ ይፈሳል ምሪቷ ላይ ጩኸትና ለቅሶ ይበረክታል በጸሎት ላይ ሆኜ አንድ ራእይ አየው በጣም ጨለማ በሆነ ስፍራ ላይ ምንም አይነት ተስፋም ሆነ ብርሃን በማይታሰብበት ስፍራ ላይ እጅግ አስፈሪ በሆነ ጨለማ ውስጥ ታላቅ ጸጥታ ነበር በዚህ ስፍራ ላይ የጎን ስፋቱ በጣም የረዘመ ቁመቱ ወደ ጫፉ የማይታይ ግዙፍ በር አየው ይህ በር ልክ እንደ እስር ቤት አይነት በር ሆኖ መሀል መሀሉ ክፍት ሆኖ ቋሚ የሆኑ ረጃጅም ብረቶች ያሉት ነበር በሩ የቱ ጋር እንደሚከፈት የማያስታውቅ ፍጹም የተዘጋ ነበር እጅግ ብዙ ሰዎች ልክ እንደ ሰላማዊ ሰልፍ አይነት በሩን በኃይል እየታገሉ በድንገት መሀል ለመሀል በሩ ሲከፈት ብዙዎች ሲገቡ አየው ከመግባታቸውም ብዙዎች መጮህ ማልቀስ አድነኝ የሚል ድምፅም ሰማው ይህ ስፍራ ለኝ እግዚአብሔር ይህ ያየኸው የመጨረሻው የሞት ቦታ ነው የብዙ ህዝቦች የእልቂት በር ተከፍቷል ብዙዎች እየጎረፉ እያለቁ ነው በኢትዮጵያ ላይ የገሀነብ ደጆች ተከፍተዋል ይህ በር ፈጽሞ እስኪዘጋ ድረስ አጥብቃችሁ በፊት ፊቴ ጸልዩ ለህዝቤም ንገር አለኝ በርትታችሁ ጸልዩ የሞት ጉድጓድ አሁንም አልተዘጋም ከሶስት አመት በኋላ ተከፍቶ እንዳየሁት አሁንም እንደዛው ነው ሁሉም ሰው እስካልተመለሰ ድረስ የሚሆን ነገር የለም በምድር ላይ ባለችው ቤተ ክርስቲያን ኢትዮጵያን ጨምሮ በመላው ዓለም ላይ ታላቅ የቤተ ክርስቲያን ስደት ሞትና ስደት እንዲሁም የቤተ ክርስቲያኖች መፍረስ ይሆናል አገልጋዮች ላይ ያነጣጠረ የሞት መንፈስ ተጋርጧልና ተግተን እንጸልይ አሁን ስልጣን ላይ ያገኘኝ ተረኛ ነኝ ቋንቋ ያኮራኛል እንደፈለገን እንዘርፋለን እንነጥቃለን እንወስዳለን የምትሉ በስመ ኦሮሞ ስም ሀገሪቷን እየተቀራመጣችሁ ያላችሁ ተጠንቀቁ የማትመለሱ ከሆነ በጥቂት አመታት ውስጥ ኦሮምኛ ተናጋሪ መሆን የሚያስገድልበት እኔ ኦሮሞ ነኝ ብሎ መናገር የሚታፈርበት ዘመን ይመጣል ልባችሁ የፋነነ ተረኛነን ስልጣናለን ተራዊኛ ነው የምትሉ ተጠንቀቁ በእናንተ ምክንያት ምንም ውስጥ የሌለውን የኦሮሞን ህዝብ መከራ ውስጥ አትክተቱት ከጥፋታችሁ ካልተመለሳችሁ የሚቀጥለው ዘመን ተሳዳጅና መከራ ተቀባይ ህዝብ ትሆናላችሁ የማትመለሱ ከሆነ ና በህዝቡ ላይ ከደረሰው መከራ በላይ በእናንተም ላይ ይመጣል ይህን ለታሪክ ጽፋችሁ አስቀምጡ መንግስት ሆይ አመፀኞችን ሰር አዲስ አበባንና በአዲስ አበባ ዙሪያ ያሉትን ሳታቋርጥ ፈትሽ በርብር እንዲሁም ሌሎች ከተሞችን ፈትሽ በየቤቱና በየመጋዘኑ የተከማቸ የጦር መሳሪያ አለ በፍጥነት የጸጥታ አካላት በቋሚነት በርብሩ እሰሩ መደርበሉ በሉ መርዘኞች የተበከለ የዘረኝነት ትምህርት ባንድራ ሰቀላ ወረራ በማድረግ ከተማዋን በአንድ ዘሬ በላይነት በመሙላት ከተማዋን መበከል ራሱ መንግስት ሽብርና ነውጠኛ በመሆን ከተማዋን ያስጨንቃታል ተጠንቀቁ አሁን ላይ ያላችሁ በተለያየ ስልጣን ላይ የተቀመጣችሁ መውደቂያችሁን አታፍጥኑ እኔ በዚች ሀገር ላይ ለብዙ አመታት በጾምና በጸሎት በብዙ ጸልያለው የነገ የዚች ሀገር ትውልድ ያሳስበኛል ስለዚህ በተሰጠን ዘመን እግዚአብሔርን አክብረን እንድናልፍ አብራችሁን ቁሙ መልእክቱን ለሁሉም አድርሱልኝ 1994 ዓ.ም ተመረጥ እግዚአብሔር ተናግሮ የተናገረውን ስሰማ ቆይቼ 2003 ዓ.ም ተመረጥ እግዚአብሔር እንደገና እኔ ባለውበት ኮንፈረንስ ላይ ተናግሮ የሀገር መሪ ሞታል ባለው መሰረት አገራችን በየመንደሩ ለቅሶ ይሆናል ያለው ተፈጸመ 2004 ዓመተ ምህረትም ሆኖ አየ ነው ደግሞ 26 ዓመተ ምህረት በጳግሜ ፕሮግራም እግዚአብሔር ለሀገራችን እንደተናገረው በመላው ደረጃ ደም ይፈሳል ዋይታና ጩኸት ይሆናል አለ 2007 2008 እና 2009 ም ይህን እንደገመው እግዚአብሔር እንደተናገረው አድርጓል በ2009 ዓመተ ምህረት በጳግሜ ፕሮግራም ላይ እግዚአብሔር እንደገና ስለ ኢትዮጵያ ስናገር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ህገ መንግስቱን ለማንበብ ሲከፍት በሁሉም ማቅጣጫ እንደ የፀሐይ ብርሃን አይኑን ይይዛል ለማንበብ በብርሃኑ የተነሳ ይቸግራል እግዚአብሔርን ምንድን ነው ብዬ ስጠይቅ ስልጣኑን ለሌላ ንጉሥ ሊሰጥ ነው አለኝ ዶክተር አብይ አህመድ አሊ መጣ ነገሰ ትንቢቱም ተፈጸመ 201 ዓ ም ዶክተር አብይ ከመጣ በኋላ የዶክተር አብይን የአመራር ጊዜ በተመለከተ እንዲህ ተናግሮኝ ነበር የተቀመጠበት ወንበር አራቱም ምግሮቹ ሁለቱ በባህር ውስጥ ሰጥሞ አየው ሮሚያና ደቡብ ክልል ባህር ይሆናሉ ያለው ተፈጽሟል ጳውሎ ንፋስ የተነሳ ይነቃነቃል ይመታል ጌታ ያለው እርሱ አማራ ክልል ነው አይተናል ሌላኛው እግዚአብሔር የተናገረው በእሳት ነበልባል ይቃጠላል ብሎ እግዚአብሔር የተናገረው የትግራይ ክልል ነው እሱም ተፈጽሟል ይህንን እግዚአብሔር እንደተናገረው ለቤተ ክርስቲያን መሪዎችም ተናግሯል ሆኖም እግዚአብሔር እንደተናገረው አድርጓል በዋግሚያ 5 2013 ዓ ም እግዚአብሔር ስለ ኢትዮጵያ ስለ 2013 ዓ ምህረትም ተናግሯል በዋግሚያ 5 2012 ዓ ም እግዚአብሔር ስለ ኢትዮጵያ ስለ 2013 ዓ ም ተናግሯል ረሃብና ጦርነት ይሆናል ሶስት ጊዜ የሀገሪቱ ባንዲራ ዝቅ ይለቅ ይላል ብሎ እንደተናገረ ረሃብና ጦርነት ሆኗል ብዙ የንጹሃን ደም ፈሷል አምና በዚህ ድህረ ገጽ በጽሁፍ እንደገለጽኩ ታይታችሁታል ሁሉም ተፈጽሟል ደግሞ በጳጉሜ 4 2013 ዓ ም እግዚአብሔር ስለ 2014 ዓ ም እንዲህ ብሎ ተናግሯል የኢትዮጵያ ባንዲራ ዝቅ ብሎ አየሁኝ ይህንን ሰንደቅ ዓላማ ከፍ ለማድረግ በአራቱም አቅጣጫ የኢትዮጵያ ህዝቦች ይታገላሉ ይደክማሉ እንደፈለጉት ቢተጉም ሰንደቅ ዓላማው ወደ ቦታው አያደርሱትም ለምንድን ነው ሰንደቅ ዓላማው ወደ ቦታው የማይመልሱት ብዬ እግዚአብሔርን ስጠይቅ የህጻናትና የእንስሳት ጩኸት ወደ እኔ ደርሷል የኢትዮጵያ ህዝብ ክብሬን ጥሷል ክብሬን እስከሚያውቁ ይህ ጦርነትም ሆነ ራብ አይቆምም 2013 ዓ በ2014 ዓ ምት ይደገማልን ብሏል ራእይ ምዕራፍ 7 ከቁጥር 8 እስከ 10 ኤርሚያስ ምዕራፍ 45 ከቁጥር 1 5 እግዚአብሔር ኤርሚያስን ለባሮክ እንዲህ ብለ ተናገር እግዚአብሔር በህመሜም ላይ ሀዘንን ጨምሮብኛል ወዩልኝ በለቅሶዬ ጩኸት ደክም ያለው ረፍትን አላገኘሁም ብለሃል ቁጥር አራት እንሆ የሰራውትን አፈርሳለሁ የተከልኩትንም እነቅላለሁ ይላል ሁላችንም ለኢትዮጵያ በመጸለይ የድርሻችንን እንወጣ በጆሮ የሰማውት ስለ ኢትዮጵያ ጸልዩ በተደጋጋሚ እግዚአብሔር የተናገረ ነገር አለ ህዝቡ ልቡ ልከኛና አስመሳይ ነው አይመለስም ያልሆነውን የሚሆን ውሸተኛና ዘረኛም ነው በስም እንጂ ማንነቴን የማያከብር ትውልድ ነው ህይወቱን በጠፊ ዓለም የለወጠ እውነትን የማይቀበል በተንኮለኝነት የሚኖር ነው አሁንም ጥፋትን እያየ ልቡን በማደንደን ደምን ለማፍሰስ እግሩ እየፈጠነ ነው ብሎኛል እንመለስ ሁላችንም ኢትዮጵያ በመጸለይ የድርሻችንን እንወጣ በጆሮን የሰማሁት ስለ ኢትዮጵያ ጸልዩ በተደጋጋሚ እግዚአብሔር የተናገረ ነገር አለ ህዝቡ ልቡን ልከኛና አስመሳይ ነው አይመለስም ያልሆነውን የሚሆን ውሸተኛና ዘረኛ ነው በስም እንጂ ማንነቴን የማያከብር ትውልድ ነው ህይወቱን በጠፊ ዓለም የለወጠ እውነትን የማይቀበል በተንኮለኝነት የሚኖር ነው አሁንም ጥፋትን እያየ ልቡን በማደንደን ደምን ለማፍሰስ እግሮ የፈጠነ ነው ብሎኛል በመሆኑም ከዚህ ሁሉ መከራና ሀዘን እንመለስ ሲል የእግዚአብሔር አገልጋይ ረሻ በላይ መልእክቱ ለሌሎች እናደርስ ዘንድ ወዶ በውስጥ መስመር ወደኛ ልኮልናል እናንተም ታደምጡት ዘንዳ ባደመጣችሁት መልኩ እንዲያቀረብንላችሁ በቀጣይነት ዛሬ በእንጅባራ ከተማ እጅግ መራር ሀዘንና አስደንጋጭ ክስተት ተከስቷል በዚህም በአንድ ጊዜ የበርካታ ህጻናት ህይወት ተቀጥፏል ባራ ከተማ የሟለ ህጻናት ተማሪዎችን ይዞ ለጉብኝት የወጣ መኪና ባጋጠመው የትራፊክ አደጋ የበርካታ ሕፃናትን ነብስ መቅጠፉን የተሰማው የእንጅባራ ኮሚኒኬሽን የትራፊክ አደጋው መድረሱን የሚያረጋ ለማረጋገጥ መረጃ በገጹ የለጠፈ ቢሆንም ዝርዝር መረጃን ግን አላወጣም የትምህርት ቤቱ አስተዳደር ባወጣው መረጃ ከሆነ አደጋው ያጋጠመው ዳሳሽ አካዳሚ የተባለ ህጻናት ተማሪዎች ላይ ነው ህጻናቱ በሰርቪስ መኪና ደንደር ፏፏቴ ወደተባለ ቦታ ዛሬ መጋቢት 222015 2015 ዓ ም ከጠዋቱ ሁለት ሰዓት ለጉብኝት ከከተማ ወጥተው እንደነበር ተሰምቷል የትራፊክ አደጋው ከባድ መሆኑ የተነገረ ሲሆን እስካሁንም የሶስት ህጻናት ህይወት ወዲያውኑ ማለፉና አንድ ህጻንና አንዲት መምህር ወደ ህክምና እንደደረሱ ህይወታቸው ማለፉ ተሰምቷል ከባድ አካል ጉዳት ያጋጠማቸው ህጻናት መኖራቸውንም የጠቆመው የትምህርት ቤቱ አስተዳደር የአካል ጉዳት ያጋጠማቸው ህጻናት በእንጅባራ ጠቅላላ ሆስፒታል ህክምና እያገኙ መሆናቸውንም ነው አክሎ የገለጸው ወደ ህክምና ከገቡት መካከልም አራቱ አገግመው ወደ ቤተሰቦቻቸው መቀላቀላቸውንም ተናግረዋል ውድ የእናንተው መንፈሳዊ ዩቲዩብ ቻናላችን ቤተሰቦች እንሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከያሉበት ታማኝ መረጃ ምንጮ አጠነካክረን ባደመጣችሁት መልኩ ወደ እናንተ አደረስን ሁሌም ትኩስ አዳዲስ ወቅታዊ የሆኑ መንፈሳዊ መረጃዎችን ለማግኘትና ለመከታተል የእናንተው መንፈሳዊ ሚዲያ ዩትዩብ ቻናላችንን ሰብስክራይብ በማድረግ ና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ ሀሳብ አስተያየታችሁ ያበረታናልና ሀሳብ አስተያየታችሁን ኮመንት ላይ እያስቀመጣችሁ ሰዎቹ መሰናዶቻችንን ከወደዳችኋቸውም ላይክ እያደረጋችሁ አብሮነታችሁን አሳውቁን እያለን የዛሬውን የመረጃ ሰዓታችንን በዚሁ አበቃን በሌሎች ትኩስ አዳዲስና ወቅታ የሆኑ መንፈሳዊ መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ያለን ጥጉሉ የበዛ ይሆን ዘንድ እየተመኘን ተሰነባበትን ሰላም ለሀገራችን ሰላም ለህዝቦቿ ይሁን ፈጣሪ እግዚአብሔር ኢትዮጵያንና ህዝቦቿን ይባል።